ሰላም ጤና የስትልኝ የዶክተር ዮናስ ቤተሰቦች እንደምንሰነብታችሁ ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል በዛሬው ፕሮግራማችን የምንመለከተው ለትዳር የማይሆናችሁን ሰው የምትለዩበት ስድስት እጅግ በጣም አደገኛ የሆኑ ምልክቶችን እነግራችኋለው በጓደኝነት ጊዜ ላይ እያላችሁ በፍቅረኝነት ጊዜ ላይ እያላችው የፍቅር አጋራችሁ ላይ ወንዱም ላይ ሊሆን ይችላል ሴቷ ላይ አሁን የምነግራችሁን ስድስት ምልክቶች ወይንም ደግሞ ስድስት ባህርያቶች የምታዩ ከሆነ ይሀ ሰው ለትዳር ስለማይሆናችሁ በጊዜ ውሳኔ እንድትወስኑ የሚረዱ ሀሳቦችን ነው ግራችሁ ታዲያ ለትዳር የማይሆኑ ሰዎች ስድስት ባህርያት ምንድናቸው ናቸው በዝርዝር እናያቸዋለን እስከ ፍጻሜው አብራችሁ ይንቆዩ በመጀመሪያም ለቻናል አዲስ ይሆናችሁ ዶክተር ዮናስ ባላለው በየዕለቱ በዚህ ቻናል ላይ እጅግ በጣም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለው ቻናሌን ስክራይብ እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ትጠቀሙበታላችሁ ለማለት እወዳለው እንዲሁም ይህ አስተማሪ መረጃ ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ላይክ በማድረግ እንድትጀምሩ በክብር እየጠየቁ በቀጥታ ወደ ዋናው ሀሳብ ገባለው እንደነገርኳችሁ ይህንን ስድስት ምልክት በጓደኝነት ጊዜ እያላችሁ እጅግ በጣም ልታስተውሉት ይገባል የመጀመሪያው ለትዳር የማይሆናችሁ ምልክት ወይንም ለትዳር የማይሆን ሰው ባህሪ በትዳር በፍቅር ግንኙነት ገና መጀመሪያ በፍቅር በጓደኝነት ጊዜ እያላችሁ አለመተማመን መቻል ነው ይሄ ወደ ትዳር ህይወት ለመግባት ያሰባችሁ ሰዎች መጀመሪያ ልታዩና እጅግ በጣም ልብ ብላችሁ ልታስተውሉት የሚገባ ጉዳይ ነው በጓደኝነት ጊዜ ላይ እያላችሁ የማትተማመኑ ከሆ እጅግ በጣም ወደ ትዳር ህይወት ለመግባት እናንተ በጣም አደገኛ የሆነ ውሳኔ የምትወስኑ ናችሁ ገና በጓደኝነት እያላችሁ ምን ያህል ትተማመናላችሁ የሚለውን ነገር ማወቅ መቻል አለባችሁ ለምሳሌ ወንዶች ከፍቅረኛችሁ ተደብቃችሁ ፍቅረኛችሁ ሳታቅ የምታደርጉት ነገር አለ ወይ ሴቶችም ደግሞ ልክ እንደዛው ከፍቅረኛሽ ደብቀሽ የምታደርጊው ነገር አለወይ ወይ ይሄን ነገር ብነግረው ይሄን ነገር እንደዚህ ባማክረው እያላችሁ የምትደብቋቸው ነገር አለ ወይ በመሀላችሁ አለመተማመን አለወይ ወይ አንችም ለብቻ እሱም ለብቻው የሚሰራው ውስጣችሁ እንዳይታወቅ የምትፈልጉት ነገር አለ የሚለውን በጣም ማወቅ አለባችሁ በመሀላችሁ መተማመን ከሌለ የምታደርጉት ነገር ሁሉ በግልጽነት ካልሆነ በኋላ ወደ ትዳር ህይወት ስትገቡ እጅግ በጣም የትዳር ህይወት የከበደ ይሆንባቸዋል ምክንያቱም መሰረቱ ዋናው ትዳር መተማመን መቻል ነው አንቺ ለሱ እሱ ለሷ መኖር መቻል ስለሆነ ገና በጓደኝነት እያላችሁ ምን ያህል እንተማመናለን የሚለውን በደንብ አውቃችሁ ልትገቡ ይገባል ሁለተኛው ነገር አብሯችሁ ካለው ሰው ጋር ደስተኛ ናችሁ የሚለውን መጀመሪያ በጓደኝነት ጊዜ ማወቅ መለየት መቻል አለባችሁ ሴቷ ከፍቅረኛሽ ጋር ስትሆኝ ምን ያህል ደስተኛ ነሽ ወንዱም ደግሞ ከፍቅረኛ ጋር በምትሆንበት ጊዜ ምን ያህል ደስተኛ ነህ ይሄን ነገር እጅግ በጣም ገና በጓደኝነት ጊዜ እያላችሁ ልታስተውሉት የሚገባ ነው አብራችሁ ጊዜ ስታሳልፉ አብራችሁ የምታሳልፉት ጊዜ እጅግ በጣም አሰልችና አልሄድ የሚላችሁ ጊዜ ነው የሚሆንባችሁ ወይንስ ደግሞ ጊዜውን ሳታውቁት ሰአቱ እንዴት ሄደ ሰአቱ እንዴት ፈጠነ ነው የምትሉት ይሄን ነገር በጣም ልታውቁ ይገባል አንዳንድ ጥንዶች አብረው የሆኑና በጣም ሰአቱ አልገፋ ሚላቸው አብረው ሲሆኑ በጣም የሚሰለቻችሁ አሉ እንደዛ ከሆናችሁ ወደ ትዳር ህይወት ለመግባት በጣም ነው የሚከብድባችሁ ነገር ግን አብራችሁ በምትሆኑበት ጊዜ ፍጹም ደስተኛ ሆናችሁ ምን ያህል ጊዜ ምን ያህል ሰአት አብራችሁ እንዳሳለፋችሁ እሱ ራሱ ሳይታወቃችሁ ጊዜው የሚሄድና በጣም ደስተኛ የምትሆኑ ከሆነ እናንተ ለትዳር ጥሩ መሰረት ላይ እንዳላችሁ ልታውቁ ይገባል ስለዚህ ሁለተኛው ነገር ምንድን ነው አብራችሁ ካላችሁት ሰው ጋር ምን ያህል ደስተኛ ናችሁ የሚለውን እጅግ በጣም ልታውቅ ይገባል ሶስተኛው መሰረታዊ ሀሳብ ደግሞ የተለያየ ቦታ ስትሆኑ የምትደሰቱ አብራችሁ ስትሆኑ ደግሞ የምትደባበሩ መሆን መቻል የለባችሁም ይሄንንም በጓደኝነት ዘመን በጣም ማወቅ አለባችሁ ይሄን ስላችሁ ምን ለማለት ነው ለምሳሌ ወንዱ ከእሷ ጋር ስትሆን በጣም ጊዜ አሌድ የሚል የሚደብርህና ልክ ከሌላ ሴት ጋር ደግሞ ስትሆን በጣም ደስተኛ የምትሆን በጣም እንዳልኳችሁ መጀመሪያ እንዳልኳችሁ በጣም ከዛች ሴት ጋር ደስተኛ ነገር ግን ከዚችኛው ፍቅረኛ ጋር ደስተኛ የማትሆን ሴቶችም ልክ እንደዛ ወንዱን አሁን ላገባው ነው ብለሽ ያሰብሽውን ወንድ ከሱ ጋር ስቶኝና ጊዜ ስታሳልፊ የሚደብርሽ ነገር ግን አንቺም ከሌላ ሰው ጋር ደግሞ ስቶኝ በጣም እምትደሰች ከሆነ ይሄም በጣም አደገኛ ነው መጀመሪያ ማወቅ ያለባችሁ አብራችሁ ስትሆኑ ትደሰታላችሁ ወይ ስትለያዩ ደግሞ ትነፋፈቃላችሁ እስክትገናኙ ድጋሚ በጣም ትጓጓላችሁ ወይንስ ደግሞ በተቃራኒው ቶሎ በተለያየን ቶሎ ጊዜያችንን አሳልፈን በበቃን የሚባል ውስጣችሁ ያለ ስሜት አለወ የሚለውን በጣም ልታጠኑት ይገባል ሶስተኛው መሰረታዊ ሀሳብ ይሄ ነው አራተኛው ነገር አብራችሁ ባላችሁበት ጊዜ የወደፊት ተስፋ ካልታያችሁ ነው ይሄ ወደ ትዳር ለመግባት የምታስቡ ሰዎች እጅግ በጣም ልታስተውሉበት የሚገባ መሰረታዊ ሀሳብ ነው አብራችሁ በጓደኝነት ጊዜ እያላችሁ ከዛ ሰው ጋር የወደፊት ተስፋ ይታያችዋሉ የወደፊት ደስታችሁ ኖሮችሁ አብራችሁ ስታስቡ ያለው ነገር ፊውቸራችሁ የወደፊታችሁ እጅግ በጣም ያማረ ነገር ነው ወይንስ ደግሞ ከዛ ሰው ጋር ምንም የወደፊት ተስፋ አይታያችሁም ይሄን በጣም በጣም በጓደኝነት ጊዜ ልታስቡት ይገባል ሴቶችም ወንዶችም ከእሷ ጋር በሆን ከእሷ ጋር ነገን ብኖር እንደዚህ ተጋብተን ወልደን እያላችሁ በህሊናችሁ የምታስቡት ህይወት አለ ይሀ ሰው ለዛ ኑሯችሁ የሚመች ሰው ነው ወይ ከዛ ከህልማችሁ ጋር የሚጣጣም ነው ወይ ተስፋ አላችሁ ወይ አብራችሁ ለመቀጠል የሚለውን በጣም ማወቅ አለባችሁ አንዳንድ ሰዎች አብረው ሲሆኑ በጣም ደስተኛ ይሆናሉ በጣም ይጫወታሉ ጥሩ ጊዜ ያሳልፋሉ ነገር ግን ልክ የወደፊት ህልማቸውን ሲያስቡ ይሄ ሰውማ ለወደፊቴ አይሆነኝም የሚሉ አሉና እና ያህን ነገር ቆም ብላችሁ ከጨዋታው አብራችሁ ከምታሳልፉት የፍቅር ጊዜ ባሻገር ስለ ወደፊታችሁ ስታስቡ ያሃ ሰው የወደፊት ህይወታችሁ ስር መኖር ያለበት ሰው ነው ወይ የሚለውን ማሰብ መቻል ነው አራተኛው መሰረታዊ ሀሳብ ይሄ ነው ሌላው አምስተኛው ነገር አብራችሁ ካላችሁት ሰው ጋር ትዳር ውስጥ ስትገቡ ምን ያህል ደስተኛ መሆን ትችላላችሁ ይሄ ደግሞ ሌላኛው በጣም መሰረታዊ ሀሳብ ነው ለምሳሌ እዚህ ጋር ማወቅ ያለባችሁ በጓደኝነት ጊዜ እያላችሁ የሀኛው ፍቅረኛችሁ በጣም ነጭናጫ ነው ወይ ጨቅጫቃ ነው ወይ እንደዚህ አይነት በመሀላችሁ አለመስማማት አለ ወይ አለመስማማት ሲኖርስ ነገሮችን በንግግር የሚፈታ ሰው ነው ወይ እነዚህን ነገሮች ቀድማችሁ ማወቅ አለባችሁ ገና በጓደኝነት ዘመን እያላችሁ በጣም የሚጨቃጨቃችሁ ከሆነ በጣም ነጭናጫ ከሆነ በትንሽ ነገር የሚከፋ ከሆነ እንደገና ደግሞ በማካከላችሁ ችግር ሲፈጠር ያንን ችግር ተነጋግሮ መፍታት የማይፈልግ እንደዚህ አይነት ባህር ያለው ሰው ከሆነ ካሁኑ ቆም ብላችሁ ይሄ ሰው ለትዳር አይሆነኝም ይሆነኛል የሚለውን ልታውቁ ይገባል ምክንያቱም በኋላ ገና በጓደኝነት ጊዜ እነዚህን ባህርያቶች የሚያሳያችሁ ከሆነ በኋላ ላይ ወደ ትዳር ህይወት ደግሞ ስትገቡ ይሄ ባህሪ ይብለጥ እያደገ ነው እንጂ የሚመጣው እየተስተካከለ የመሄድ እድል ብዙ አይኖረውም ገና በጓደኝነት በጣም ነጭናጫ አኩራፊ ነገሮችን በመነጋገር መፍታት የማይችል አይነት ሰው ከሆነ ትቸገራላችሁ ስለዚህ አብሬው ያለሁት ሰው ነገብ አገባው ደስተኛ ያደርገኛል ወይ በመነጋገር ያምናሉ የሚለውን በጣም ልታስቡ ይገባል የመጨረሻው ሀሳብ በየጊዜው አዳዲስ ባህሪ የማታዩበት ሰው ከሆነ ይሄ ምልላቸው ነው እዚህ ጋር በየጊዜው የተለያየ ባህሪ ነው የሚያሳያችሁ ወይንስ ደግሞ ወጥ የሆነ ይሄ ሰው እንደዚህ ነው የምትሉለት ባህሪ አለ ወይ እዚህ ጋር በጣም ልብ ልትሉ የሚገባው ፍቅረኛችሁ ጸባዩ በየጊዜው የሚቀያየር እንደ እንደዚህ ነው እንዴ የምትሉት ሁሌም አዲስ አይነት ባህሪ የሚያመጣ ከሆነ እጅግ በጣም አደገኛ ነው ነገርን ግን እናንተ ሁሌም የምታውቁት እሱ የሚወደው ይሄ ነው የሚጠላው ይሄ ነው ጸባዩ እንደዚህ ነው ብላችሁ ልትናገሩለት የምትችሉት ግል ግልጽ የሆነ ባህሪ ያለው ሰው መሆኑን ልታውቁ ይገባል ነገር ግን ጸባዩ በየጊዜው የሚቀያየር አይነት ሰው ከሆነ አንድ የጥሩ የሚሆን አንድ መጥፎ አንድ የአኩራፊ አንድ ነጭ ናጫ እንዳልኳችሁ በየጊዜው የማትይዙት የማትጨብጡት አይነት ባህር ያለው ሰው ከሆነ በኋላ በትዳር ህይወት ውስጥ ስትገቡ በጣም ትዳራችሁን ሊያከብድባችሁ ይችላል ይሄንንም በጣም ልታውቁ ይገባል የተከበራችሁ የዶክተር ዮናስ ቤተሰቦች እነዚህ አሁን የነገርኳችሁን ስድስት ነገሮች ገና በጓደኝነት ጊዜ እያላችሁ አንድን ሰው ለትዳሬ ይሆነኛል አይሆነኝም ብላችሁ ልትለዩበት የሚገቡ በጣም መሰረታዊ ምልክቶች ናቸው ስለዚህ ሁላችሁም የፍቅር የትዳር አጋራችሁን በእነዚህ መስፈርቶች አሁን በነገርኳችሁ ገምግሙትና የሐሰው ለወደፊት ህይወታችሁ ለትዳራችሁ ይሆናል ወይንስ ለጊዜያዊ ጓደኛ ነው የሚሆነውን እንግዲህ እናንተ አይታችሁ ልትወሰኑ ትችላላችሁ ይህ መረጃ ይጠቅማል ሊያስተምራል ብላችሁ ካሰባችሁ ላይክ እያደረጋችሁ ሼር እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ ይጠይቃለሁ ለቤተ አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ቤተሰ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ ያላችሁን ሀሳብና አስተያየት በኮመንት ላይ አስቀምጡልኝ የዛሬን በዚ በቃው በቀጣይ ቀን በአዲስ አስተማሪ ሀሳብ ዳገም እንገናኛለን እስከዛው ድረስ በያላችሁበት መልካም ጊዜ